سلام سلام ودنا يتكبراتشو يا هواب تبيت سبوتشن دينا تشولين زارين بليلا بعديس فيديو تمل سنال مالتنا زارين ميمة تولا تشو عند عاري بلاتفورم سلالة زالي عبرن ريفيو دنارك نو مالتنا جاي سوشي سون جديد هواب سي يوتيوب شانل عديس كونا تشو ابا كاتشو سبسكرايب بمادرك بيت سبيونو مالتنا انديو مزارين فيديو هلا تشو لايك مادرك تشو ناتر سون ديو متلايو سوشيال ميديا وشلي هاو ابسن مكلا كلا تشو ناتر سون مالتنا اون كاتتا ود زاريو فيديو سدا تشالو مالتنا እሺ ቤተሰቦች ዛሬ የሚመጣላችሁ ከተላንቱ ዲሰሮላችሁ ቪዲዮ ላይ ተጨማሪ ነገሮችን ለማለስ ነው ማለት ነው dohas.vip የሚባል ዌብሳይት ነበር እንደነገርኳችሁና ለኔ ከ700 ብር በላይ ከፍሉኛል ማለት ነው እንዴት እንደሰራለሁን ነገር አሳያችኋለሁ መጀመሪያ ያን ቪዲዮ መመልከትም ትችላላችሁ ወይ ደግሞ ሊንክ ዲስክሪፕሽን ላይ ምዝሊ ስለማስቀምጥላችሁ ስነክታችሁን እንደዚህ አይነት ቦታ ተመጡና በቀላሉ ሎጊን ታደርጋላችሁ ማለት ነው እንደምትመለከቱት ከዛ ሎጊን ሰክሰስፉል ይላችሁና ወደ ዌብሳይቱ እንደምትመለከቱት ተመዘገባላችሁ ማለት ነው ከዛ እንግዲህ ለተመዘጋቢዎች አዲስ ለሚመዘገብ ሰዎች በሙሉ 12 USDT በነጻ ይሰጣል እንዲሁም ደግሞ ወታይ ስቶርዱ ሚኒመም ኢንቨስትመንት $8 ነው የሚጠበቅባችሁ ማለት ነው እንዲሁም ደግሞ በቀን 96 USDT መስራት ይችላልላችሁ ይላልችኋል ማለት ነው እንግዲህ VIP2 ነበር የገባው $24 ኢንቨስት አድርጊ በየቀኑ ደግሞ ለ4 USDT በ10 ቀን ፕሮፊቴን ማስመለስበት ማለት ነው በሱ ነበር እኔ ተጠቀምኩት ማለት ነው ሪቻርጅ ለማድረግ እየተጠቀምኩት እዚህ ጋር ማይን ሚሊዮን ተነኩና እዚህ ጋር ቻርጅ የምትልበተናለች እሱን ተነኩና 8 ሚሊዮን ይችላል 24 ሚሊዮን ይችላል ከዛ በላይ ኦይሎችን ለመግዛት ተጠቀማላችሁ ማለት ነው ካስገባችሁ በኋላ እዚህ ጋር ኦይል የምትል ምልክት አለች እሷን ክሊክ ታደርጓትና የተለያዩ ኦይሎች አሉ ማለት ነው የመጀመሪያውን እኔ ነካሁት እንደምትመለከቱት ባይናው ያልኩት ይሄኛው ነው VIP2 ተዘግቷል ማለት ነው ይሄን እንደምትመለከቱት VIP2 ስለሆነ VIP3 ግን አሁንም አለ 7.5 USDT በቀን የምትሰሩበት አይነት ስራ ነው ማለት ነው የሚጠበቅባችሁ እዚህ ጋር እንደምትመለከቱት ሌላው በጣም አሪፍ ፍር እየሰሩበት ያሉት ይሄ ሊንክን ለጓደኞቻቼ ሼር ያደረኩኝ አሪፍ ፍር እየሰሩብኛለሁ እዚህ ጋር እንደምትመለከቱት ይሄን ተመዝጋቢዎች ማይቲ ሚሎ ሊክሊክ አድርጌ መዘገባለሁ እስከ $24 ቻርጅ አድርገው እንደምት መለከቱት እነሱም ጓደኞችን እየጋበዙ እስከ $96 ድረስ አርን ያረጉ ነው ማለት ነው እኔ እንግሊዝ ካውን ድረስ 7.2 USDT ሰርቻለሁ ገና 2 ቀኑ ነው በቲም የማናምና ማካኝነት ደሞ ሰርቻለሁ ማለት ነው እዚህ ጋር ጅዱዋን የሚለው ላይ እዚህ ጋር እንደምትመለከቱት ጅዱዋን ሪካርድ ላይ እንደምትመለከቱት $3 $2.4 እንዲሁም $2.4 ሰርቻለሁ ማለት ነው ነገም ደሞ ካርድኛ 1.2.4 ጋር $3.4 USDT ማውጣት ይችላል ወይ በኢትዮጵያ ብር $340 ብር ወደ አካውንት ማስተካክ ይችላል ማለት ነው በጣም የሚገርም ፕላትፎርም ነው ዚጋ ዴይሊ አርኒንግ ይን መመልከት ይችላልላችሁ ዴይሊ አርን ይያላችሁ የዴይሊ አርኖችን እንደምትመለከቱ መመልከት ይችላልው ማለት ነው እጅግ በጣም አሪፍ የሆነ የሚመለው ዌብሳይት ነው ማለት ነው የዶሃ ወይም ደግሞ ኳተር ዌብሳይት ነው ማለት ነው እዚጋ ደግሞ ችግር ሲኖር ካስተመር ሰርቪሱ እንደምትመለከቱ ኦንላይን ካስተመር ሰርቪስ የሚለውን ክሊክ አድርጋችሁ ካስተመር ሰርቪሱ ማዋራት ይችላልላችሁ ማለት ነው ጋይሶች የዛሬው ቪዲዮ ነው ይመስል ነበር በቃሁኑኑ ሊንክ ዲስክሪፕሽን ላይ ነክታችሁ ተመዝገቡና ሰራ መስራት ጀምሩ ማለት ነው በቀጣይ በሌላ ቪዲዮ እንገናኛለን ይመቻችሁ